ሻሎም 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 ኢትዮጵያ፣ እንደምናችሁ ደህና አደራችሁልኝ ወይ? ዛሬ በጊዜ መጥቻለሁ። በጊዜ ነው የመጣሁት። ሀይ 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 ሀይ፣ እንደምናደራችሁ እንደምናደራችሁ። በሌሊት መጥቻለሁ ዛሬ። Thank you. I love you too. I love you too. የኔ ቆንጆች እንደምናችሁልኝ አለሁላችሁ። ክብር ሲፋ መድኃኔዓለም። ዛሬ በጣም አጭር ነገር ነው የማሳያችሁ። አጭር ነገር ግን በጣም የሚጠቅም ነገር፣ እኔን የሚጠቅመኝን ነገር ቶሎ ቶሎ ብዬ አሳያችሁና ከዛ እሄዳለሁ ማለት ነው። ዛሬ አይኔ ምንም ነገር አልተቀባም፣ ማስካራ የለኝም፣ ፊቴ ምንም አልተቀባም፣ ከንፈሬ ብቻ ነው ሊፕስቲክ የተቀባው እና ቴንክ ዩ እግዜር ይስጥልኝ እና እንግዲህ እቺን እንመስላለን። ስንታጠፍ ሳንታጠፍ ትላላችሁ ሰው ልዬ ዩ አር ቢዩቲፉል ቴንክ ዩ ሶ ማች ቴንክ ዩ። ከንፈሬ ላይ ትንሽዬ ነገር የተቀባት ለምን እንደሆነ ታውቃላችሁ? ከንፈሬ ካልተቀባ ይደብረኛል። ኦኬ፣ ዛሬ ከፀጉሬ እጀምርና ቀለል ያለ ነገር ያሳያችሁና እሄዳለሁ። እኔ ትንሽ ሪላክስ የሚያደርገኝን ነገር ለማሳየት ያህል ነው። ኦኬ፣ ፀጉራችንን ብዙ ጊዜ ብዙ ነገር ስለምንቀባው ከዚህ በፊት ያሳያችኋል። እኔ ሽበት ያለኝ እዚች ጋ ብቻ እንደሆነ ነግሬያችኋለሁ ከዚህ በፊት። እዚች ጋ ብቻ ነው ሽበት ያለኝ እና ሌላው የፀጉሬ ክፍል ሽበት የለውም። እስካሁን አልሸበትኩም ማለት ነው። ትልና ወደሚቀጥለው ትሄዳላችን። ሃሌሉያ፣ ተመስገን ጌታ ሆይ ስም ይባረክ። ፀጉራችን ብዙ ጊዜ የተለያየ ነገር ስለምንቀባም ቅባት እንቀባለን፣ ኮንዲሽነር እንቀባለን፣ ብቻ የተለያየ ነገር ነው የምንቀባ። ይዘወይ ብዙ ጊዜ እኛ የሀበሻ ፀጉር ለእኔ የሀበሻ ፀጉር ከሚስማሙኝ ሻምፖ እኔ እዚህ ቆይ፣ ከአሁን በኋላ አረ ተረጋጊ ብትይኝ አስወጣሻለሁ። ምክንያቱም ዲዚስ ማይፔጅ እኔን ማረጋጋት እንደማይቻል በባለፈው ቪዲዮ ላይ ተናግሬያለሁ እና ብትደግሚው አስወጣሻለሁ ማለት ነው። ሱጠሻለሁ እኔ በፍጹም የሰው ብዛት አልፈልግም፣ የሰው ጥራት እንጂ። ስለዚህ ጠራ ያሉ ጸዳ ያሉ ፓስቲቭ የሆኑ ሰዎች ነው የምንፈልገው። በገዛ መብቴ አይቻልም እዚህ ታውቃላችሁ። እና እኛውን እያስተማርን ያለ ነው የሰው መብት እንዳይነካ ህዝብ እያሰለጠንን ያለ ነው። እና ሁሉም ሰው መብቱ ነው። ባይ ዘ ወይ እና ኮንዲሽን ምንድን ነው ሻምፖ? አንዳንድ ሻምፖ ፀጉራችሁ ልክ ስትቀቡት እንደዚህ ምንድን ነው እንደ እንጨት የሚያደርግባችሁ ሻምፖ የለም። ይህ ሻምፖ ግን በጣም አሪፍ ነው። መቼም በዚሁ ለካምፓኒ ላስተዋውቅለት፣ በእውነት ነው የምላችሁ፣ የሚገርም ሻምፖ ነው ይሄ። አረጋን ኦይል ነው የሚለው ሻምፖ ነው። ሞይስቸራይዘር አለው ውስጡ። ግን የሚገርማችሁ ጌታ ትንሽዬ ጠብ አድርጋችሁ ስታሩ፣ አንደኛ አረፋው እንደገና ጽድት ነው የሚያደርጋችሁ እና ለእኔ ይስማማኛል ፀጉሬ እንደዚህ ምንድን ነው ጭምድድ ነገር አያደርገውም። እና የዚህ ኮንዲሽነሩም ጥሩ ነው። ይሄ ለእኔ ስለሚጠቅመኝ የሚጠቅማችሁ ከሆነ እኔ በ34 ዓመቴ ፀጉሬ እንዳለ ሽበት ነው አለች። እንደ ሽበት ግን እኮ እንደ እንትን ነው። አንዳንድ ሰው ሲያመው፣ አንዳንድ ሰው ደግሞ ከቤተሰብ ምናምን የሚባል ነገር አለ እና ሽበት ብዙ ጊዜ የእርጅናም አይደለም። እኔ ጓደኛዬ ልጅ ከተወለደ ጀምሮ ጅጉርጉር ነው ፀጉሯ። ዥጉርጉር ታውቃላችሁ? የተዥጉርጉር ኢኒዌይ፣ ፀጉሬ ውሃ ነው። ፀጉራችን ብዙ ጊዜ እንትን ስለምንቀባ የተለያየ ነገር ስንቀባ ይሄ ስካልፓችን
ቀዳዳዎቹ የጭንቅላታችን ቀዳዳዎች የስ አም ሂር መጣ ደግሞ ልጄ ተኝቷል ብዬ ነበር። ያ ስቴይ ዴር እና አንዴ ልጅ እዛው አስቆሜው ልምጣ። ይቅርታ በጣም የስ ቤቢ የዲ ከእንቅልፉ ሲመጣ የኔ ያለሽው ምኑ ጋር ነሽ ምናምን። ዛሬ ትምህርት ቤት አልሄደም፣ ትንሽ ጥርሱን አሞት አልሄደም። ነገ ሰርጀሪ ያለው ጥርሱን ያወጡታል፣ ሁለቱም ጥርሶቹ። የስ ሀ ተመልሶ መጣ። ኤኒዌይስ እና ጸጉር እንትን ይሄ እስካልፓችን እንትን ሲል እንደ መጨናነቅ ድብርት ነገር ብትታጠቡት የሚጸዳ የማይመስል ምናምን ነገር አለ እና የተለያየ ነገር መጠቀም ትችላላችሁ። ቪኔገር አሪፍ ነው። ይሄ አዲስ ፕሮዳክት ነው። ቴራዢ ታቆታላችሁ ብዬ ምናለው። ቴራዢ ሀሻ ምናምን ነው ስማ። ኤኒዌይስ ፕሮናውንስ በደንብ ላላደርገው እችላለሁ። ቴራዢ የእሷ ፕሮዳክት ነው። ከእንትን ነው የገዛሁት እኔ፣ ከማነው ታርጌት ነው የገዛሁት። የተለያየ አይነት ፕሮዳክት አለው እና በፊት እኔ ባህሬን እያለሁ አንድ ጊዜ በጣም ራሴን ያመኝና ብታጠብ ምንም ብልም ምንም አይነት ሪሊፍ አልሰማ ሲላይ ሎሚ እንትን ላይ ጨመኩኝና ቃ ላይ ጨምቄ ፀጉሬ ውስጥ እንዳለ ቀባሁትኝ አስታውሳለሁኝና በሚገርም ሁኔታ ሰላሜን እንዳገኝ አስታውሳለሁና እነዚህ እንግዲህ ይሄኛ ፕሮዳክት ያው ሌመን ምናምን ይኖረዋል ብዬ አስባለሁ። ለስካልፕ የተሰራ ነው። የስ የዲዩ ከቸርች ሰዎች ጋር ነው ብዬ እኮ ነው። ቸርች ናችሁ እኮ እናንተ። የዲ ዩ ካን ስቴ ዩ ሩም ኦኬ፣ ክሎዝ ዘ ዶር Don't be loud. I'm in this church, okay? I'm teaching. I'm going to the bathroom. I gotta pee. Go you downstairs bathroom. No, but daddy's using it. My gosh, takalachu bathroom in the My God. Yedi. Add the seat up and have it. Okay, come. My God. I'm using your room. Okay, go ahead. What's that? Now everybody hearing you. It's okay, everybody, because I'm gonna wait until 20 seconds. One. Two, three, four, five, six. Okay. Thank you. You're welcome. So I'm back to that island, but 20 seconds here, that listen to the የኔ ልጅ እኮ ያረጀ እኮ ነው። እድሜው እኮ የለም እኮ የትዬ ሌኔ ለኔ ነው ይበረ የትዬ ለኔ ነው። ኤኒዌይስ ቶሎ ቶሎ ልበል የኒ እና ሽንት እሱ ሽንት ቤት ሁኜ ነበረ እዚህ ጋር ፀጉሬን። ታዲያ ሽንት ቤት ነው እንጂ ታዲያ ገብተን ውስጥ አላረጥር ፀጉሬንም እና
አባቱ የኛ መኝታ ቤት ተቀመለ አባቴ ዛን ያለሽ እንደዚህ ነው የዚህ ሽንት የለሽ ነው የሰው ቤት ድሮ የሚሰም ነው ጉድ እኮ ነው ውርደት ይሏቸዋል ይሄ ነው እና ይሄ ፀጉራችን እስካልባችን ላይ እንደዚህ እየቀባን ይህንንም ላይሆን ይችላል የቬነገርም ሊሆን ይችላል ሎሚ ጨምቃችሁም ሊሆን ይችላል የእውነት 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 እንደዚህ ድብር ምናምን ፀጉራችን አንደኛ ስካልፓችሁን ጽድት ነው የሚያደርገው ለፀጉራችሁ አሪፍ ነው ሎሚ እየጨመቃችሁም ተጠቀሙ በጣም አሪፍ ነገር ነው እና እኔ ተመቸኝ ነገር ነው የምነግራችሁ ለፀጉራችንም አሪፍ ነው ሰማንያ ጊዜ ጠረኛለች ልጅ ሳብልዬ የስ Go downstairs. እና ያው በጣም አሪፍ ነገር ነው። እኔ የምር ተስማምቶ ተመችቶኛልና ጠቃያልኩ ላሳያችሁ። ፀጉሬ እርጥብ ነው። እርጥቡ ፀጉሬ ላይ ነው አሁን እንትን እንምለው ስካልባችንንም ፀጉራችንንም ላይ እዚህ ላይ ያሉትን ቅባቶች ምናምን ስድስት የሚያደርገው እንዳይኖር ቅባት ምንም ነገር እንዳይኖር አድርጎ ጥርግ አድርጎ ነው የሚያነሳው እና ይሄንን ማይ ጋድ ይቅርታ በጣም እንግዲህ ምን አይነት ነገር ነው ጌታ ኤክስኪውዝ ሚ ዋት ካሁን በኋላ ጥራኝ እና ሄደች ጦርነት ይፈጠራል እና እነ ቆንጆ እና ይኸውላችሁ በእውነት ነው የምላችሁ አሁን ሰብለ ፕሮሞት እያደረግሽ ነው መቼም የሰው ፕሮዳክት አትሉኝ መቼም ቴራዥ ራሷን ነው የምታስተዋውቀው ፌመስ ሴት ናት ይህንን እንደዚህ ሽት እያደረጋችሁ ውስጥ ውስጡ አድርጋችሁ እንደዚህ ታቆዩታላችሁ። ኦኬ እንደዚህ አድርጋችሁ ታቆዩታላችሁ ፀጉራችሁን ማለት ነው። እንደዚህ አድርጋችሁ ሌላ ላይ መጠቀማለሁ። ከዚህ በኋላ ምንድነው ማረጋ? ያው ታይም እየወሰዳችሁ አሁን አላረግም። ይሄኛው ስኳር ነው ላይክ እንደ ስኳር ስክራብ ነው የፀጉር ነው። እሱን ከፈለጋችሁ ውስጥ ውስጡን እያደረጋችሁ ሽት አድርጋችሁ ስኳር የስኳር ስክራብ ነው ለፀጉር ነው ለፊት አይደለም። በደንብ ካሻችሁ በኋላ ስካልፓችሁን ትተውታላችሁ ማለት ነው ሪላክስ እንዲያደርግ። አሁን እኔ ስለተጠቀምኩኝ ሌላ ነገር አልጠቀምም ምንም ነገር አላደርግበትም ፀጉሬን ጀስት ሪላክስ እንዲያደርግ ውስጡ እንዲከፋፈት ምናምን በኋላ ለቅለቅለውና ከዛ በኋላ መቀባት በፈልገውን ነገር እቀባለሁኝ የሚመቻችሁን ነገር ማለት ነው። ካስተር ኦይል አሪፍ ነው ለፀጉር በጣም አሪፍ ነው ለፀጉራችን። እኛ እንትን ምንድነው ፀጉር እንግዲህ ድርቅ ሲል ጥሩ አይደለም። የፀጉሩ መድረቅ አይን ያደርቃል፣ ፊት ያደርቃል፣ ለቆዳችን ጥሩ አይደለም። ስካልፕ ሲደርቅ የፊት ውበት ብዙ ጊዜ ሰዎች የማይገባቸው ነገር ምንድነው የዚህ የጭንቅላታችን መድረቅ ለአይናችን ለፊታችን እንትን እንዳለው እንድታውቁ እፈልጋለሁኝ። እና ፀጉራችሁን አታድርቁ። ዋንስ አ ዊክ ቤት ውስጥ ስትቀመጡ መቀባት እንደ ቂቤን ብትቀቡ ታስገድ። እኔ አይ ላቭ ቂቤ በጣም ነው የምወደው። እንደ ቂቤ ነገርን ብትጠቀሙ ጥሩ ነው። እና ይሄንን እንደዚህ ካሻችሁ በኋላ ተውት። በኋላ ስትለቀለቁ ምን ፊል እንደምታረጉላችሁ ልክ አየር ጭንቅላታችሁ ውስጥ ልክ አይነት ነገር ነው የሚሰማችሁ። እና እዚህ ውስጥ ያሉትን ቆዳ እንትኖች ያነሳቸዋል። እንደዚህ አይነት ነገር የማታገኙ ሰዎች ይሄ ፕሮዳክት ስለሆነ
የማታገኙ ሰዎች እንትን ባትሉ እንዳልኳችሁ እንትን ምንድነው አፕል ሳይደር ቬኒገር እሱ በጣም አሪፍ ነገር ነው። በጣም አሪፍ በጣም አሪፍ እናች እንደስት ቀባትና አቆያታለሁ ማለት ነው። እንት ይገረቁት ለዛ ነው እና ወደፊት ይሄዳለሁኝ። ከዛ ፊቴ ላይ በቃ ሲምፕል እና ቀለል ያለ ነገር ለማሳየት ያህል ነው። ቀለል ለማለት ዳራራራ ና ጎፈሬ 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 ሁኝልኝ እኔ አበጥራለሁ አንቺ ተባቢልኝ። ይህንን ዘፈን ላቁ ምንም ማንም የማያውቀው የለም። እኛ እሱ ነው ስንዘፍን ያደግ ነው የምናውቀው ነው እናደርገው ማለት ነው። ሰው ባዶ እንትን አለኝ ጉርጓደ ሳህን አለኝ እዚህ ጋር እዚች ጋር ያዘጋጀዋት እዚች ጋር አፍልቼ ያዘጋጀዋት እንትን አለችኝ። ኦትስ ነው ይሄ የኦትስ አጃ ነው። እሱን ካፈላሁት በኋላ አጥልየው ነው አጥለልኩትና አቀዘቀስኩትኝ ኦትስ። ከዛ በኋላ አሁን እዚህ ጋር ምን አለኝ እንቁላል አለኝ። ስፔሻሊ ከአርባ ዓመት በላይ ለሆናችሁ ሰዎች ኢትስ ኢምፖርታንት። ከዛ ይሄ ደግሞ አልመንድ ነው የአልመንድ ዱቄት ነው የአልመንድ ዱቄት ነው ይሄ። ከዛ ምን እናደርጋለን ይሄንን ሰበር አድርገናት እቺ ፊታችን እንዳይሸበሸብ ዊንክል እንዳያመጣ እዚህ ጋር ምናምን አሁን እኔ እዚህ ጋር 5 ሳንቲም ዊንክል የለኝም ወደፊት ማይኖርብኝም እኔ ሰማይ ማይኖርብኝም እና እኔ እናንተ ፊሊፕስ ነኝ ፊሊፕስ አቀላችኋል ፊሊፕስ እና እቺ መታመታ እናረጋችሁ እናረግና እቺኛዋን አፏን ከሰት አድርገን ቢጫውን አንፈልግም። ቢጫውን አይደለም የምንጠቀመው ቢጫውን አንጠቀመም የምንጠቀመው ነጩን ክፍል ነው። ቺን ቢጫውን ከፈለጋችሁ ለፀጉራችሁ ማድረግ ትችላላችሁ ከአቮካዶ ከምናምን ጋር አድርጋችሁ ማለት ነው። ቢጫውን ባይ ዘ ዌይ ብጉር ያለባችሁ ሰዎችም መጠቀም ትችላላችሁ። ቢጫውን አይደለ አይ ቲንክ ቢጫው ነው ኖ ነጩ መሰል ይበስ ብጉር ስለሌለብኝ ብዙ እውቀቱ የለኝም ብዙም አይደለም ግን ይጠቅማል። ኦኬ ከዛ እንደዚህ እናደርጋለን ማለት ነው። እየቀላቀልን ነው የምንወስደው። ከዚህ ጋር ከእጃችን እናደርጋለን እዚህ ላይ ላውን ብቻ የሚጠቅመንን ያህል ያው እንትን ስለሆነ አንድ ሁለት ማንኪያ ሶስት ማንኪያ አደረኩኝ። ከዚህ ጋር እንወስዳና አንድ ማንኪያ ከዚች ላይ አልመን አደረኩ እዚህ ጋር። ከዛ ከእንቁላሉ ሙሉን እንቁላል አናደርግም። ውሃ እንደ ውሃ ስለሚሆን ሀፍ የዚህን ግማሹን ማለት ነው እናደርግና እቺ ሚክስ እናደርጋታለን። አጂቴ አቲ እንደነየዲ ማለት ነው። እቺ ያደረገ ከዛ ቀስ እያለን በስች ፊታችን ላይ አፕላይ እናደርጋለን ማለት ነው። ከዛ በኋላ አበባ ነው የምንመስለው። አበባ የጥቅምት አበባ ሶሪ ትንሽ የማር ሳታበዙ። አንዳንድ ሰው ማር አይስማማውም፣ አንዳንድ ሰው ደግሞ ማር ይስማማዋል። እኔ ብዙም ማር ፊቴ ወዳጅ አይደለም፣ ያጸዳል ማር አንዳንዴ ኢሪቴት ላይ ትንሽ ፍታ ያደርግብኛል። የልጄ ስኪን ደግሞ ማር በጣም ነው የሚስማማትና አበባ ላይ ያስመሰላት እሷ አስተጥርባና አሁን እኔና እንግዲህ እናቷ ነኝ እኔ ያን የልጄ ስኪን ይለያያል። ስለዚህ ልጅ ያደረገችው ሁሉ ሌላ ያምራል ማለት ይሆናል ማለት አይደለም። በጣም ትንሽ ያደረኩት ማር እና እንዲህ ያደረግን ሁላችሁ እቺ
ይጠባል ማለት ነው። ፊቴን ታጥቤ ንጹህ ናት ፊቴ። እሺ ምንም የለውም ፊቴ ላይ ምንም የለውም። ፊታችን ላይ ከኬሚካል ነገር ይልቅ እንደ ተፈጥሮ ነገሮች በጣም አሪፍ ናቸው። ግን አንዳንድ ጊዜ ይኸውላችሁ እንትን ውደዱ፣ የፈለገ ነገር ቢሆን በራሳችሁ ላይ አጨቅሉ። እንትን ምንድን ነው ፌሻል በጣም አስፈላጊ ነገር ነው። ቤት የምታደርጉት ብቻ ሳይሆን በቃ እንትን ሄዳችሁ ምንድነው ስሙ ምንድነው ቴክር የሚደረግ ማሳጅ ምናምን እንትን ሳሎን ሄዳችሁ ፌሻል አሪፍ አድርጎት ካወጣችሁ አልቀረለ ገንዘባችሁ። በእውነት ከቆዳችሁ የሚበልጥ የለም። ዋንስ በአንድ ጊዜ በወር ፌሻል ለፊታችሁ ቤታችን ላይ እዚህ ላይ ሪል ውስጥ የሚኖር ቆሻሻ የደረቀ ምናምን የብጉር ነገር የምናምን ነገር ጥርቅ አድርገው ነው የሚያወጡት። እዛ ጥብ አድርገው ሴንሲቲቭ ስኪን በሆናችሁን ድራይ ስኪን ኮምቢኔሽን እንደሆነ ስኪናችሁ ምናምን ጠይቋችሁና ሄዳችሁ ስቲም እያደረጉ በደንብ አድርገው ስድት አድርገው ፊታችሁን እንትን ያደርጓችኋል። ገብቷችኋል? ያጸዷችኋል። እናንተም በራሳችሁ ማጽዳት አለባችሁ። ግን ፊት ዋንስ መንዝ አትሊስት ዋንስ መንዝ ፌሻል ያስፈልገዋል። ባለሙያ ከሆናችሁ ያው ቤታችሁ ማለት ትችላላችሁ። ይብን ባለሙያም ሆናችሁ ሰው ሲሰራና ራስናር ይለያያል። ራሳችንን ቴክ ኬር ማድረግ አለብን። አሴም ታይም ግን ደግሞ ባለሙያዎች ደግሞ ሲያደርጉ ደግሞ ይጠቅማል ማለት ነው። ይጠቅማል። እንግዲህ የእኛ ቆዳ ከአርባ በኋላ ፍሬንድ ደረቅ እያለ ሞር ደረቅ እያለ ስለሚል አንቺ ደግሞ ቴክ ኬር እያደረግ በዛው በፊታችን እንደዚህ እየወረደ ነው የሚሄደው እና ይሄ እንዳይወርድ ሁሉ ይሄኛው ማሳጅ እያደረግን ፊታችንን አይናችን ስር እያደረግን ነጩ የእንትኑ ይሄ ምንድን ነው የሚባለው የእንቁላሉ ነጩ ፓርት የመወጠር እንደ ፊታችሁን ድርቅ አድርጎ ይወጥርና ይዛል። ድርቅ አድርጎ ውጥር አድርጎ ነው የሚይዘው እና እንዲደርቅ ታደርጉታላችሁ። ኦትስና አልመንድ በጣም አሪፍ ነገር ነው በስኪን ቆዳ ለሁሉም ነገር አሪፍ ናቸው። ይሄ ሁሉ እንግዲህ ፊታችን ላይ ጨማደድ አሮጊቴ አንቺ አሮጌ እንዳልባ ሞኗል። አይ ሰላም ይሰጣል። አሮጊት ተባልሻ ተባልሻ ነው ሰላም ይሰጣል። እና ከእናንተ ጋር ወሬን እያወራሁ ነው የተጫወትኩኝ። እጅ ትደርቃለች ማለት ነው እዚቹ ጋር ወሬያችንን እያወራ ወሬያችንን በራበራ እያደረግን እዛ አጥላላችሁ። ውሃና እንቅልፍ በጣም ኢምፖርታንት፣ በእውነት በጣም ኢምፖርታንት ነገር ነው። አይኔ ዝች ጋር ትንሽ የጠቆረች ነገር ትታየኛለች። እኔ ላይ ዝች ጋር ያልተኛ ሰው ፊት ምንም እርጅና አይደለም። ማን ነው የሚያረጀው? እኔ ሰብ ላይ መቼ አላረጅም። በአምሳ ዓመት ገና አምሳይን ሳልድ ሳላረጋት አረጀ እናት ማውራት እንችላለን። ሰብ ልዬ ምረጢ ምርጥ እኮ ነሽ ውድድልሽ። ቴንክ ዩ ጌታ። ያ በዮኒ ስም የምትመጣ ልጅ ነህ። እኔ ደግሞ ዮኒዬ ብን ነበር ደግሞ እንደለመደብኝ። ወይዬ እንዴት ሰላም ነው? ሌላ ብልግና አትናገረውም አይደለ? እኔ የ49 ዓመት አሮጊት አልኩ፣ ይቅርታ። የ49 ዓመት አዛውንት ተነስተህ እንደ በቀደሙ ብትባልግ ነግሬሃለሁ። እናትህ ላይ ብትባልግ እኔ ነገርኩህ ብያለሁ። ታናሽም ላይ ባለግማቸዋል።
ይሄኛ ምንድን ነው የኔ መካሪ ላልሽው የኔ ቆንጆ እኔ ማይ ላቭ ዩ ቱ ምንድን ነው መሰለሽ፣ ፊታችን አሁን ይሄ እየደረቀ ይደርቋል። ሲደርቅ እየደረቀ ሲመጣ እንዲ ድርቅ ነገር ምጥጥ ነገር እያለ ሲመጣ እንዴት እንደሚሆን ታውቃላችሁ? ደረቀ ሲል ፊታችንን ያዝ ያደርገዋል። ፊታችን ምን እንዳይሆን ይረዳናል፣ እንዳይሸበሸብ ገብቷችኋል። ፊታችሁ መድረቅ የለበትም። ከደረቀማ በቃ ኮሸር የሆነ በአንድ እስቲ እግራችሁ ይሁት ቀለል ባለ ኤግዛምፕል እግራችሁ ይሁት እግራችሁ እስቲ ሳትታጠቡ ትንሽ እየቆዩ ቆዩ ሳትቀቡት ቅባት ምናምን ሳት ለላውለ እየደረቀ ስኪን እየደረቀ ስኪን እየደረቀ ስኪን ምናምን አለ የሚሄደው። ከዛ ምንድነው የሚመስለው የሚያምር እግር ይሆናል እንዴ? አይሆንም አይደል? ፊታችንም እያንዳንዱ ቆዳችን አንድ አይነት ነው። እያንዳንዱ ሁሉም ትራይ ሁላችሁም ሞክሩ። ይሄ በጣም አሪፍ ነገር ነው። የሁላችሁ አንቺ ደረቅ እያለች ነው እንጂ ያለ እየደረቀ ነው። እጃችሁን ቅብት አድርጉ። እጃችንም እኮ ያረጃል፣ ይህም ያረጃል። ቆይቃለቤት እየወደቀ ያረጃል፣ እጅም ያረጃል፣ ሰውነትም ያረጃል። ሳይሆን ቆዳ ይሸበሸባል። ማርጀት የሚባል ነገር የለም። ይሁን ማርጀት ተሳስቼ ነው፣ ስለለመደብኝ ቋንቋው ስለለመደብኝ ነው እንጂ ማርጀት ምናምን ይባል ወሬ እኛ ሰፈር አይሰራም። ምንም እንግዲህ ሜካፕ የለኝም ከሊፕስቲክ ውጭ ምናምን ቆንጆ አይደለም። እኔ እናንተ ሉካም ቆያኒ ስርነት የሳሰረች የኔ ስር እ ሰብሊማት ማስተዋል ጌትነት የጠፍታ ነው። እስኪ ጠይቂያት። ይህ ነው ጠይቂያት። ግን በቪዲዮ ልጠይቅ ነው። አይ ቲንክ ማስተዋል ጌትነት አንድ ጊዜ እንትን ሰምቻለሁኝ። አሜሪካን አገር እንትን ምንድን ነው ጆይን አድርጋ አይደል? ብዙ አላውቅም፣ ግን አንዴ እንትን ሆሊውድ ጆይን አድርጋለች አይደል? እንደዛ አይነት ነገር ልክ ነኝ? አረ እንዴት ነው ማስተዋልን ማታውቂያት? ይሉኝ ማስተዋል ጌትነት ሲጠይቃል። ምን ብዬ ልጠይቅ? ማንን ነው የምጠይቀው? ማለት ሚዲያ ላይ ማስተዋል ጌትነት እንዴ ያለሽው? እኔ ግብረ ሰዶማዊ ስለሆንኩኝ ለእኔ ከባድ ነው። ቪዲዮቼ ግን ለባለቤቴ የኔ ቪዲዮዎች ነው ያንተ ለባለቤቴን እንድረዳ ይረዳኛል። ስሜ ቴዎድሮስ እባላለሁ። በጣም አመሰግናለሁ። እኔ ግብረ ሰዶማዊ ስለሆንኩ ለእኔ ከባድ ነው። ዋትሳፕ ነ እስቲ ራስን ግለጥና በደንብ አብራራና ነገር እኔ ቆንጆ ምን ለማለት ፈልገ ነው? ቴንክ ዩ አዚዬ፣ ቴንክ ዩ ቴንክ ዩ ቴንክ ዩ። አልገባንም ልትል ያልከው ነገር አልገባኝም። ሬድዋን
No, why is it time to jump in again? Red, ready, red one. Algaban. አና ምን አቀረህ ማናም በጫጭ ምን ማንም ባንን አይደለም እኮ አንተ ገብረሰው ደግሞ አይሰለሁን ከም ይጎዳ አንተ እና ቢጠቅመው አንተ እና ጥቅሙ ጉዳቱ አንተው ጋር ነው ያለውና እርዳታ ከፈለክ እንጸልይልሃለን በጸሎት እናግዛለን ጸሎት የማይፈታው ነገር ስለሌለ ማለት ነው ግን አሁን ሰው ብታስጮህ ትመስሉ ከሆነ ግን በራስክ ላይ ይሄንን ኮንፌስ ባታደርግ ጥሩ ነው። እውነት ደግሞ በዚህ አይነት ችግር ውስጥ ያልክ ከሆነ ደግሞ ያለህ ከሆንክ ደግሞ ውል ሀልፕ ዩ በምንችለው ነው ማለት ነው። ገባ? ከዛ ውስጥ እንድትወጣ አለበለዚያ እኛ እንጫጫ ማለት ነው። የሚንጫጫ ሰው እዚህ ጋር የለም። እሺ? ይኔማል ራስ ላይ ኮንፊት አታድርግ ስናገድ ጥሩ አይደለም። ይሁን እየደረቀ ነው አሁን አያችሁት? እንትን አለው ማር አለው እንቁላል አለው። አንዳንዴ ደግሞ እንቁላል ብቻውንም መቀባት ጥሩ ነው። ውሃን ብቻ ቅብት አድርጋችሁ ቆይት ማለት ድርቅ እያለ ሲሄድ እንትን ሩዝ ቀቅላችሁ የተቀቀለውን ሩዝ ፍጭት ታደርጉትና ከሷ አንድ ማንኪያ እንቁላሏን አድርጋችሁ አንድ ላይ ምትታርጋችሁ አፕላይ ማድረግ። በተለይ ከአርባ ዓመት በላይ ሆናችሁ ሰዎች እንደሱ እያደረጋችሁ ፊታችሁን ቴኬር አድርጉ። ደግሞ ከአርባ በታች ብትሆኑ ፊትን ቴኬር ማድረግ በጣም ጥሩ ነው። አንድ ሁለት ማንኪያ እንቁላል ቅቅል ታደርጉና ወይም ቤት ውስጥ ይቀቀል ከሚቀቀለው እንቁላል ከሚቀቀለው ሩዝ ላይ ወሰድ ታደርጉና እሷ ፈጨት አድርጋችሁ የእንቁላሏን ውሃዋን ትንሽ ግማሿን የነጯን ፓርት ታውቃትና ከእሷ ግማሿን አድርጋችሁ አብራችሁ ሚክስ አድርጋችሁ ፊታችሁ እንደዚህ መቀባት። ማር ያቀላል፣ ግን ሰፖርቲቭ በጣም አሪፍ ነው። እንደዚህ እንትን ጠቁር ጠቁር ያለ ነገር ካለም ያነሳል እሱ። ሎሚም ጥሩ ነው። ሎሚ በጣም ትንሽ እየጠባ አድርጋችሁ አለበለዚያ መጀመሪያ በሎሚው ፊታችሁ ጽድጥር አድርጋችሁ ከጨረሳችሁ በኋላ ልክ ጥቃችሁ ላይ አድርጋችሁ የሎሚውን ውሃ ከመቀባት ይልቅ ጥፍ ላይ ታደርጉትና ፊታችሁን በሱ ጥርግ ካደረጋችሁ በኋላ እንደዚህ ያዘጋጃችሁትን ነገር ቀብታችሁ ማቆየት። ከዛ ይሄንን አቆይታችሁ በኋላ ላይ ስትታጠቡት ድረቅ ሲል እንዲደርቅ ግን አስፈላጊ ነው፣ መድረቅ አለበት። ምክንያቱም ውጥር አድርጎ ሰው ፊታችሁን እንዲይዝ እንደዛ ብታደርጉ ጥሩ ነው። ለምን እንደ ተናደድሽብኝ? በእኔ ስለመለስኩኝ እዚህ ጋር የሚጻፉትን ነገር የሚያምር ነገሮች አይደለም። እኔ እዚህ ጋር ያለሁት ሰዎችን ሰፖርት ላደረግ ስለሆነ ምንም አይነት ነገር ጥያቄ ከመጣ ሮንግ የሚመስልም ነገር ከመጣ እመልሳለሁ፣ አውራለሁ፣ ጠይቃቸዋለሁ። ኦፍኮርስ ስድቤ ነው መመለስ የሌለብኝ። በሱ ልትናደጅ ይገባሻል። እኔ ሲሰርጉ ስመልስ ግን ጥያቄ ሆኖ የሆነ ነገር ሰው ሲነግረን ግን ኢግኖር አድርገን ማለፍ የለብንም። ምክንያቱም እርዳታችንን ፈልጎ ሊሆን ይችላል እና ሰውየው እንደዚህ አይነት ነገር ሚዲያ ላይ ያለ ሰው ሰፖርት ሊያደርግ ነው የሚለው እና እንትን አትበሉት፣ ክፉ ነገር አትናገሩ። ለምን መሰላችሁ? የሆነ ሰው እንደዚህ ነኝ ብሎ በሽታውን ይዞ ሲመጣ እኔ ሰዶማዊ ነኝ ብሎ ሲመጣ አንድ ሰው የምናሳድደው እና የምናባረረው ከሆነ ለማን ይነግራል? ለማን ይንገር? መውጣት ሲፈልግ ከዛ ውስጥ ከማን ጋር ያውራ? አሁን እኮ ጫፍ ሰጥቶ እስቲ እንዴት ነው ሪያክት የሚያደርጉት፣ እንዴት ነው ትሪት የሚያደርጉት? በነግራቸው አክሰፕት አድርገውኝ በሽታ እንዲጋሩኝ ይችላሉ ወይ ሊያወሩኝ ይችላሉ ወይ ብለው አንዳንድ ሰው ሲመጣ ልክ እንትኑ ሲመጣ በስማ ምናምን ብለን ስንመናቀል ከዛ በኋላ የሚቀጥለው ስቴፕ ሰውየው አይነግረንም ማለት ነው። ምክንያቱም ሄልፕ ስራ የምናደርጋቸው አመናጭ ቀን እናባራቸዋለን ማለት ነው። ስለዚህ መሆን ያለበት ምንድን ነው? ምን ሆነሃል? እኔ ምን ልርዳ? ምን መርዳት እችላለሁ?
ገብቷቸዋል እንደዛ ነው መሆን ያለበት። እኔ በማዲያት ፊቴ እየተበላሸ ነው ላልሽው እህታችን ማዲያት የሚወጣባቸው መንገዶች የተለያዩ ናቸው። አንዳንድ ሰው በእርግዝና ይወጣል፣ አንዳንድ ሰው በንዴት ይወጣል፣ አንዳንድ ሰው በፀሐይ ይወጣል። በተለያየ ነገር እና የወጣበትን ሪዝኑን ካወቅሹ አንደኛ እሱን በእንትን ከሆነ በእርግዝና ከሆነ በራሱ ሰዓት ይጠፋል። በብስጭት ከሆነ ብስጭትን መቀነስ ነው። የፀሐይ ችግር ምናምን በውጭ ባለ ነገር ከሆነ ደግሞ ሐኪም አማክረሽ ደግሞ የሚሰጡሽን ነገር መጠቀም ነው። ቫክሲን ተወጋ? ኖ ዋይ ነው ነው የሚወጋ? የእንትን የዚህ የቫይረሱን እንቦጥ ሰብለ እንዲያለች ብላችሁ እንትንዳ ሰው ሁሉ ተወግቶ ሲጨርስ ነው የመጨረሻ የሚወጋ። ሳላይ እራሳቸው ሐኪሙ ዋና ዋናዎቹ አምጮቹ መድኃኒቱን ከተወጉ በኋላ እወጋለሁ። አም 25 መቀባት እችላለሁ። ኦፍ ኮርስ ዋይ ናት ዋይ ናት የኔ ቆንጆ። አዎ ትችያለሽ። አንቺ እንቁላሉን ብዙም ባትጠቀሚም ችግር የለውም፣ ግን ይሄ ኦትስ ምናምን አድርገሽ ዘይት እያደረግሽ ፊትሽ እንዳይደርቅ እያደረግሽ ትቅብት፣ ከዛ ትጥብ ስትይ አበባ ቂቤሽን ቅብት። አቤት ኢትዮጵያ ማሆን ያው ከዚህ ቂቤ እያወጣችሁ ራሱ ቅብት ማለት እያነበብኩኝ ነው። ለቪዲዮቻችሁ ለሁሉም ኢትዮጵያውያን አመሰግናለሁ። ማህበር ይወዳችኋል። የግብረ ሰዶማዊ ማህበር ይወዳችኋል። ማህበሩ እኛም የማያደርግልንም እኛ ሰው እንወዳለን፣ መንፈሱን አንወድም። እንወድሃለን። ከዛ ውስጥ ውጣ። ግብረ እዚህ ውስጥ ያላችሁ ሴቶቻችን ብዙ አበሻዎች ግብረ ሰዶም ውስጥ እንዳላችሁ እናውቃለን። ግብረ ሰዶማዊን የሆናችሁ ሁሉ በህይወታችሁ የሚጠቅማችሁና የሚጎዳችሁን ነገር ለይታችሁ ስላላወቃችሁ እንጂ በጣም ተጎጂዎች እናንተ ናችሁ። ወንድ ልጅ እንደ ወንድ፣ ሴት ልጅ እንደ ሴት መውለድ ያለባት መውለድ፣ መውለድ አለብህ አለባት። ዘርህ ብትተካጡ ሆኖ ላትወልድ ትችላለህ። ኤኒዌይስ እንደ አፈጣጠር መሆኑ መልካም ነው። በዚህ እንግዲህ ቶፒክ ልናወራ ስላልሆነ እንወድሃለን። እግዚአብሔር ከተያዛችሁበት መንፈስ ስፒሪት እንደምትወጡ እናምናለን። ሴት ልትሆኚ ትችያለሽ። እንወድሻለን። እንደ ወንድ ራስሽን ወንድ አድርገሽ ለሚስቴ ያልሽው ሴት ልትሆኚ ትችያለሽ። ለአንቺ ላይ ጠቅምሽ ይችላል። ለሚስቴ ያልሽው እንወድሻለን። ግን የወረማም ሴት ልጅ ነሽ። እንደ ሴት ሆነሽ ብትኖሪ ለአንቺ ብዙ አድቫንቴጅ አለው፣ በጣም ጥቅም አለው እና ወደ ሴትነትሽ ቀስ ብለሽ ብትመለሽ ጥሩ ነው። ያ ሰብልያ እንግዲህ ላይ ብትያ ብዙዎቻችሁን ጥያቄ ጠይቁኝ ያላችሁ ጎይተር ነበረኝ ድሮ፣ ግን አሁን የለም። ቼክ አድርጌ ብቀት ኖርማል ነው አሉ። ምንም የለብሽም ተባልኩ። እዚህ ጋር ያ ይሄ እዚህ ጋር አይደለም የምትሉኝ? ይሄኛ ኢትስ ኖርማል አትርፍ ነገር አለኝ። ድሮ ግን ሰርጀሪ አድርጌ ያለ ያስታውቃል። እዚህ ጋር አይታችሁታል? ይሄ ሰርጀሪ ያለኝ እዚህ ጋር እዚህ ግን ይሄ እንትን ኖርማል ነው። ኦ ማስተዋል ጌትነት የሁል ጊዜ ተከታታይሽ ነች፣ እንዴት ነሽ ብለሽ እንድትጠይቂያት ነው። ውይ የኔ ተከታታይ ማስተዋልዬ፣ በጣም እኮ ነው የምወዳት። እንደምን ነሽ የኔ ፍቅር? ደህና ነሽ ወይ? በጣም በጣም አድናቂሽ ወዳጅሽ ነኝ። በጣም ነው የምወድሽ ማስተዋልዬ፣ የኔ ቆንጆ። በቃ አንቺ ቆንጅዬ፣ ታለንትድ፣ የምትገርሚ
አሜዚንግ የሆንሽ ሴት ነሽ እና የኔ ተከታታይ መሆንሽን አላውቅም። አሁን እየሰማኝ ነው እና ጠፋች ሰሞኑን እያሉሽ ነው እነሱ ናቸው የሚያውቁሽ። እኔ ግን አላወቅኩም ነበር እስከዛሬ እዚህ ውስጥ እንደነበርሽ አሁን መስማቴ ነው። እና የት ነው የጠፋሽው የት ነው የሄድሽው ብለው እየጠየቁሽ ነው። እኔም እንግዲህ በዚሁ አጋጣሚ ስላላወቅኩ ነው ራስሽን በደንብ አስተዋውቂኝ፣ በውስጥ ማግኘኝ። በጣም ወዳጅሽ ነኝ፣ በጣም ያንቺ አድናቂ ነኝ። ፊልሞችሽን አውቃቸዋለሁ፣ የምትጽፊውን ፖም በደምብ ነው አዳምጥ የነበረው ምናምን ነው። በጣም ነው የምወድሽ። አንቺ የምትሰሪበት ማስተዋል ጌትነት ሌላ ነች፣ ተዋናይት አይደለችም። ማማ ማስተዋል ጌትነት ውይ ጨቀጨቃችሁ እንግዲህ። እሺ ማስተዋል ጌትነት የምትባይ ተዋናይት አይደለሽም፣ ሌላ ናት ደግሞ እያልኩኝ ነው። እሷም ከሆነች ግን በዛው ልጨርስ። ለማስተዋል ጌትነት ለተዋናይቷ በጣም ነው የምወዳት። ሁኖስ እያየችኝ ሊሆን ይችላል። እወድሻለሁ የቆንጆ፣ በጣም ነው የምወድሽ። አርቲስት ያለችው ማስተዋል ጌትነት የጠፋሽ ደህና ነሽ ወይ የት ጠፍተሽ ነው ብላ ሀናን እየጠየቀች ነው። እና እባክሽን ማስተዋል ራስሽን ግለጭ፣ የት ጠፍተሽ ነው? እንደዛ ነው እስኪ በዚች አንገቴ ጠረግ ላድርጋት እንግዲህ የፊቴ ደርቋል። ቺም ለመወልወል ትጠቅማለች። ለምን እደፋዋለሁ? አይደለ ትንሽ ትንሽ አሰርታችሁ በእንትን ውስጥ ማስቀመጥ፣ እቃ ውስጥ ማድረግ እንዳይደፋባችሁ። ይህንን ሶስት ጊዜ በሳምንት ትንሽ ብታረጊ ፊት ሸብሸብ ያደርጋል። ለቅለቅ ምንድን ነው? ለቀቅ ለቀቅ ፊታችን ይወርዳል። ታውቃላችሁ አይደለ? እንዳይወርድ ይጠቅማል። በጀርባ እንደዚህ መተኛት ብዙ ሰዓት ስትንትን ስትሉ ያ ህልፕ ያደርጋል። ፊታችን እንዳይወርድብን ደረቅ እንዲል እንትን እንዳያወጣ ሽብሽብ እንዳይልብን ይጠቅመናል። ስለዚህ ሰብን ላይ የተቀባሽውን ነገር ንገሪን። የተቀባሁትን ነገር እኮ አሳየኋችሁ እኮ ቅድም። እዚህ ውስጥ ያፈላሁት ኦትስ ኦትስ ነው፣ አፍልቼ ያቀዘቀስኩት ልክ እንደ አጃ ማለት ነው። ይሄ እንደ አጃ ካፈላሹ በኋላ አጥሌው ውስጡ እንትን ስላለው ምንድን ነው ይሄ እንደ ገለባ ነገሩ ስላለ እንትን እንዲል ካረግሽ በኋላ ይሄ ይቀዘቅዛል። ኦትስ አቀዘቀስኩኝ። ከዛ በኋላ እዚህ ጋር አልመንድ የአልመንድ ፓውደር ይሄ ፓውደር ነው፣ አልመንድ ፓውደር ነው። ከዛ እዚህ ጋር ደግሞ የእንቁላል ውሃው ክፍል ነጩ ክፍል ይሄ ውሃ የእንቁላል ነጩ ክፍል ብቻ ከዚህ ውስጥ አወጣሁና ትንሽዬ ማር ጠባረኩበት። እነዚህም አንድ ላይ ቀላቀልኳቸው፣ ሚክስ አደረኳቸው እዚህ ላይ እና ከዛ ተቀባሉ። ቆይ እስኪ ውሃ ላምጣ። እንደ ሰብሊ በስትሮ አልጠጣም። እኔ ውሃ በስትሮ ነው የምጠጣው። አንቺ ውሸታ፣ ስትሮ እኮ ቢግድ ይለንል ቆንጆ ልጅ በቃ ይሄንን ይመስላል። ከዚህ በኋላ ያለውን ብዙዎቻችሁ ሰብልዬ እንትን ልበለው ይሄን እንደዚህ ሽት ሽት እያደረኩኝ አነሳዋለሁ። ይሄ አሁን ይኸውላችሁ ደርቋል፣ ድርቅ አለ። ከዛ በኋላ ምን እንደምታረጉ ታውቃላችሁ? ይሄን ልታጠቡ ስትሉ ዝም ብላችሁ እንትን አትበሉ።
ትንሽዬ ፎጣ ትንሽ ፎጣ አላመጣሁም እዚህ ጋር። ትንሽዬ ፎጣ ውሃችሁን ሞቅ አድርጋችሁ እንትን ብላችሁ በሱ መጀመሪያ በሞቅ ባለ ጥርግ፣ ከዛ በሞቅ ባለ ፎጣ ጥርግ ጥርግ እያደረጋችሁ ስድን ተታረጉትና ከዛ ፎጣችሁን ልክ እንደ ስቲም ስትጠቀሙበት በደንብ ሞቅ ያለ ውሃ ታውጡትና ፎጣችሁን እንደዚህ ምንድነው እንፋሎቱ ጥታ ነገር ሲል ካላችሁ ስትይዙት ምንድነው የሚያደርገው መሰላችሁ? ቆዳችሁን ክፍትፍት ነገር ያደርገዋል። ፊታችሁ ሪላክስ ያደርጋል። እና እንደሱ እያደረጋችሁ ራሳችሁን ቤታችሁ ውስጥ ቴክ ኬር ማድረግ ትችላላችሁ። ሰውነታችሁን ተንከባከቡ እና እንደዛ ነው። ቪዲዮ የሚጠቅም ከሆነ ላይክ አድርጉ። በጣም የገረመኝን አንድ ነገር ሳልነግራችሁ ግን አላልፍም፣ ሳልደነቅ አላልፍም። የኔ ብቻ መስሎኝ ነበረና የሌላም እንትን ላይ ሄድኩኝና የሌላም እንደዚህ ቪዲዮ የሚሰሩ ሰዎች ጋር ሄድኩና አየሁ። ምን አየሁ መሰላችሁ? በቀደም ስለ እድሜ የተናገርኩበት ላይ ወደ 80,000 ምናምን ሰው አይቶታል። ላይክ ያደረገው ሰው ግን ቪዲዮውን ጉድ ጃብ ላይክ ማድረገው ጉድ ጃብ ማለት እና ሰውየውን ኢንካሬጅ ማድረግ ለራም ታሪክ የለው ጎበዝ ቀጥል ማለት ነው። ላይክ ያደረጉ ሰዎች እና ኮመንት የጻፉልኝ ሰዎች ስንት ናቸው? ኮመንቱን መጻፍ እሺ ይቅር። ላይክ ያደረጉ ሰዎች ግን 3000 ሰዎች ናቸው ከ80,000 ሰው ውስጥ። እዛ እንዲ አስኮ ይሆን አልኩና ሄድኩኝና የሌላውን እንትን አየሁኝ። ምንድን ነው የሌላውን ሚዲያ አየሁኝ። እነዚህ ሰፖርት ሰዎችን የሚያረጉ የታመሙ የምናምን ለሚረዱ ሰዎች የእነሱንም ሳይ እንደዚህ ነው። ተመልካች በጣም ብዙ ነው። ላይክ የምትለውን በተን ግን ለመንካት ፍቃደኛ ግን ኢንካሬጅ ማድረግ ያበሻ ግን ባህል አይደለም። ለምንድን ነው ግን ለምንድን ነው ላይክ የሚለውን በተን ከነካን ሰውየው የሆነ ነገር ያገኛል ብላችሁ ለምን ታስቡ ነው? ሰው ጥሩ ነገር ሲሰራ ኢንካሬጅ ማድረግ መልካም አይደለም ብላችሁ ነው? ሰውን እኮ ኢንካሬጅ ማድረግ ሞር ሰዎች ብዙ ነገር እኮ ወደ እናንተ ይዘው እንዲመጡ ይረዳቸዋል። ለራስም ደግሞ ላይ ጥሩ ነገር መሰላችሁ ሰዎች የሆነ ነገር ለምን ምን እና ላንቺ ላይ ጠቅም ይችላል፣ ሌሎችን ሰዎች ሊጠቅሙም እንኳን የሚችሉ ቢሆን የሆነ ቪዲዮ ካያችሁ ገንዘብ አይደለም የምታወጡበት። ላይክ የሚለውን በተን መንካታችሁ ጉድ ጃብ ማለት ነው። በቃ ይሄ ቪዲዮ ጥሩ ነው፣ ቀጥይ፣ በዚህ አይነት አካሄድ ሂጂ እና ዊኒዲት በቃ እንደዚህ አይነት ነገር እንፈልጋለን ማለት ነው። እኔ በጣም በ100% እርግጠኛ ሁኜ የምናገርበት በጣም ብዙ ሰው ሰፖርት ያደረገ ቪዲዮ እንደሆነ ስለ እድሜ የተናገርኩት አውቃለሁ፣ በጣም አውቃለሁ። ማንም ሰው ባይነግረኝም አውቃለሁ። ግን ኢትዮጵያውያን ስንት ወንድሞች ስንት ሰዎች ናቸው ሰው እየረዱ ለምን ቪዲዮቻቸውን ስላይክ የማታደርጉት? አሁን እዚህ ጋር 615 ሰው ተቀምጦ 184 ሰው ላይክ ያደረገው ቪዲዮ ገርሞኝ ነው። ስለሚገርመኝ ነው ዩቲዩብ የሚከፍለው ባይ ዘ ወይ በማስታወቂያ ነው። ማስታወቂያ በታየ ልክ ነው የሚከፍለው፣ ችግር የለበትም። ዩቲዩብ ግን ላይክ የሚለውን በተን መንካት ግን ሰዎችን ሰፖርት ማድረግ ጎሄድ፣ ቪዲዮ አሪፍ ነው ጎሄድ፣ ጎበዝ ለማለት ነው። እና ላይክ ማድረጋችሁ ለምንድን ነው የምትረሱት? ለምን አታረጉ? ችግሩ ምንድን ነው? እኔ የሚነግረኝ ሰው ፈልጋለሁ። እስቲ አሁን ሂጅ ቡና ይጠጣኒ እና መሄድ አለብኝ። እንግዲህ ረጅም ሰዓት ነው የተቀመጥኩት ከእናንተ ጋር። አንዳንድ ሰዎች ሰብልዬ ቪዲዮዎች በጣም ይረዝማሉ እና እየጠሩልን አጠር አጠር አድርጊልን ብለዋል። እኔ የምሰራቸው ቪዲዮዎች ብዙ ጊዜ ከመጀመሪያው ጀምራችሁ ተመልክታችሁ ፖይንቴን ከተናገርኩባት በኋላ ያለውን መቶ ትችላላችሁ። እዚህ ጋር ቁጭ ብዬ እንደ ጓደኛ እንደት እንደ ቤተሰብ ከብዙ ሰዎች ጋር አወራለሁ፣ ዲስከስ አድርጋለሁኝ። ያ እኔ ደስ ይለኛል፣ ኢንጆይ አድርግበታለሁኝ። እንደገና ከፍ ላይ አዘ ፍሬንድ አዘ ፋሚሊ ነው ማውራው እና የተመቻችሁን ነገር ማየት ትችላላችሁ። ቱ አወርስ ቁጭ ብላችሁ ፊልም ታዩለ እኔ ኒውኝ ባልልም ታዩለ ፊልምን ቱ አወርስ የምታዩበት ነገር ለምንድን ታውቃላችሁ? ፖይንቱን ስለማይነግራችሁ መጨረሻ ላይ ወይ የሆነ ቦታ ላይ ነው እንትኑን ሪዛልቱን የሚነግራችሁ ልባችሁን አንጠልጥሎ እና
ያኔ 2 አወርስ እንዳይሽ እንኳን ቪዲዮ አይገባሽ አንስተውቅሽም እና ቁጭ ብለህ ኦኬ አናውንስ ያርከለን በልቶ ታለ ከዚህ በጣም አበዛው የምን ማህበረሰብ ላይ እንግዲህ ይወዳል ምናምን ይወዳችኋል ይላል እንዴ እና ክብር አይወድላትም እንዴ ፒፕሉ እና በሉ ያው ፀጉሬ እንግዲህ ይለቀለቃል አሁን ከነፊቴ ይለቀለቃለሁ ፀጉሬ ያው አበባ እንደመሰለ ነው ተመልሳችሁ ቪዲዮውን ይዩት ይጠቅማችኋል ፀጉሬን ቀጥ አደረገው እንደ ስኳር ነገር አለው ያጠብቃል በሉ እሄዳለሁኝ ፊቴን እንዳልኳችሁ ፊቴ ልታጠበውና ልታየው ምንድን የተቀባችሁ የተቀባችሁን ወደ ኋላ ተመልሳችሁ እዩት ይጠቅማችኋል ይረዳችኋል ሞቅ ባለ ፎጣ ከእናንገታችሁ ጥርግ አድርጎ እኔ ግን ሻወርም ስለምወስድ ፊቴ እንደሱ ጥርግ አረጋትና ምናምን ሻወር ወስዳለሁ ተባረኩልኝ ያላዊ ውድድድድድ ላይክ አድርጉ እጃችሁ ምንም አትሆኑ በጣም አትሆኑ ላቭ ዩ ባይ ባይ